ከአዲስ አበባ 55 ኪሎ ሜትሮች ርቀት ላይ የምትገኘው አዲስ ዓለም ከተማ ባለብዙ ታሪክ ባለቤት ነች። በከተማዋ በሚገኘው አዲስ ዓለም ደብረ ጽዮን ማርያም ቤተ ክርስቲያን ውስጥ ደግሞ የተለያዩ ታሪክን የተሸከሙ መዳረሻዎች ይገኛሉ። በኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ካሳ የተመራው ልዑክም በግቢ ውስጥ በመገኘት ጉብኝት አከናውኗል። በደማቅ አቀባበል የተጀመረው ጉብኝትም አግራሞትን የጫረ ነበር። እንዳየ ነው ግድግዳ ላይ ገና መግቢያ ላይ ውጭ የተሳሉት ስዕሎች የሚገርም ነው። የስዕል ጥበብን እኔ የመጀመሪያ ጊዜ ነው እንዲህ አይነት ስዕል ሳይ ማለት ነው። እና የተለየ ጥበብ ነው። እውቀትን ጥበብን የምንማርበት ነው። ኢትዮጵያዊነትን ደግሞ የምንመሰረትበት ገዳም ነው። እና ከቱሪዝም አንጻር ብዙ ሀገሪቱ ልትጠቀምበት የምትችለው ቦታ ነው። ማየታችን እኔ በጣም ደስ ብሎኛል። ለእኔ በተለይ የመጀመሪያ ጉብኝቴ ስለሆነ ለእኔ መልካም እድል ነው። መልካም አጋጣሚ ነው። ደስ ብሎኛል። በደብረ ጽዮን ማርያም ቤተ ክርስቲያን ቅጥር ውስጥ ያለው ቅርስና ታሪክ የኋላ ገናናነታችን ምስክር ብቻ ሳይሆን ለአሁሉም ትውልድ መማሪያ ሊሆን የሚችሉ አዋጆች መገኛም ነው። ለአብነት ያህል አጤ ምኒልክ በ1901 ላይ ያስነገሩት አዋጅ፣ አንተ ጸጉረ ልውጥ የአውሮፓ ሰው ባህልህን ሳይሆን ስልጣኔህን በአስቸኳይ ላክልኝ። የአገር ሰው አንተ ትውልድ የአንገትህን ማህተብ ሳትፈታ ባህልህን ሳትለውጥ እንደ ባህር ማዶ ሰልጥን። ይህ ቦታ የሚመሰክረው የኢትዮጵያውያንን ጥበበኛነት በመሆኑ ወጣቱ ትውልድ ሊጎበኘውና ሊጠቀምባቸው ይገባል ይላሉ። ስላለፉ የምንዘነጥላቸው ሰዎች ክብር የሚገባው ስራ ሰርተው እንዳለፉ የሚዘክርላቸው ያጠረበት ጊዜ ስለሆነ እንዲህ አይነት ሙዚየሞች በጣም ጥሩ ይመስሉኛል። ወጣቱ ትውልድ ቅርሱን ማወቅ አለበት። የማንነቱ መገለጫዎች ናቸው። ኢትዮጵያዊ ማንነቱን በግልጽ የሚያስረዱ ቅርሶቹ ናቸው። በተለይ ዛሬ ቅርሶች ለማንነት መገለጫ፣ ለሀገር ገጽታ ግንባታ፣ ለጥናትና ምርምር፣ ለቱሪስት መዳረሻ ቅርሶች ሊውሉ ይገባል። ከዚህ አኳያ ወጣቱ ትውልድ የማንነቱ መገለጫ የሆኑትን ቅርሶች መጥቶ መጎብኘት፣ ማወቅ፣ ለጥናትና ምርምር ሪሰርች ሊያደርግባቸው እንዲሁም ደግሞ ለቱሪዝም ተጠቃሚ እንዲሆኑ ማድረግ ይጠበቅበታል። እንዳየነው የኢትዮጵያ ታሪክ ነው ያለው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለ ታሪክ ነው እዚህ ውስጥ ያለው። ይሄ ደግሞ ኢትዮጵያውያን ምን አይነት ነበርን የሚለውን የሚያሳይ ነው። ይሄን ማስቀጠል አለብን። ይሄን ማናስቀጥል ከሆነ እንደ ሀገርም ጥበበኛ አገር ሆነን መቀጠል አንችልም። ስለዚህ እስከ ጥበባችን መቀጠል እንድንችል ይሄን ለትውልዳችን በተለይ ለወጣቶች ማሳየት አለብን። ማንም ኢትዮጵያዊ ባለ አደራ ባለ ታሪክ ስለሆነ የሚከለክለው ነገር ማንም የለም። ማንኛውም በሚያምንበት እምነቱ ሊያምን ይችላል። መጥቶ ግን ቅርሱን መጎብኘት፣ ቅርሱን ማየት፣ የቅርሱ ባለቤት መሆኑን ማረጋገጥ እንዲችል መጥቶ ማየት ይችላል። በተለያዩ ነገስታት በተሰጡ ጌጣጌጦች፣ አልባሳት እንዲሁም ጠመንጃዎች ከነ ታሪካቸው በትንሽ ቦታ አቅፎ የያዘው ደብረ ጽዮን ማርያም ቤተ ክርስቲያን ቅጥር ብዙ ሊባልለት የሚገባ ብዙ ቅርሶችን የያዘ ስፍራ ቢሆንም የሚገባውን ያክል ግን አልተነገረለትም። በቀጣይም ቦታውን የማስፋፋትና የማስተዋወቅ ስራ እንደሚሰራ ተነግሯል። ያሉት ቅርሶችና የሙዚየሙ ስፋት ለማስጎብኘት አስቸጋሪ ነው። የቅርስ ክምችት አለ። 20 ሰው ገብቶ ሙዚየሙ ሙልት ነው የምትለው። ከዚህ የማስፋፊያት ስራ እንደ ቅድም ይዘነዋለን። ማስተዋወቅ ችግር ብቻ ነው ያለበት። አሁን ሌላ ቦታ ላይ ስትሄድ ገና ያልተደራጀ ቅርሶቹ ገና በአያያዝም አቀማመጥም ችግር ያለባቸው ለእይታ ማብቃት የማንችልባቸው ናቸው። ይሄ ግን አጠቃላይ ያለቀና ለእይታ ዝግጁ የሆነ ነው እና ይሄ አሁን የሚቀረን ማስተዋወቅ ነው። ይሄ ደግሞ የመጀመሪያው ድርሻ የእናንተ ነው። አጤ ምኒልክ አዲስ ዓለም ላይ ለቤተ መንግስትነት አሰርተውት የነበረው ውስጡ በተለያዩ ስዕሎች የተንቆጠቆጠው የአሁኑ ቤተ ክርስቲያን ከመቶ ዓመት በላይ ያስቆጠረ ሳይሆን በተራቀቀ ቴክኖሎጂ ዛሬ የተሰራ ነው የሚመስለው። የታሪክ ክምችቶች በአዲስ ዓለም ከተማ በአዲስ ዓለም ደብረ ጽዮን ቤተ ክርስቲያን ቅጥር ከትመዋል።